ነበርኖ የዛሬ ወር አራት ወር አካባቢ ባለቤቴ እናት ነበሩ ገስታውስ የገቡት ከዛ እሷ እንደገባች መዳኒት ማናት ለእግዚአብሔር ሰው የልጄ ባለቤት ናት አለችው ሆኖላታል ሁሉም ነገር ተፈጽሟል አለ እግዚአብሔር ሰው ከዛ የእግዚአብሔር ደውላልኝ የእግዚአብሔር ሰው እንዲ ብሏል ሆኖልሻል ስትለኝ አሚን አልኩና የእግዚአብሔር ሰው ነይ ሳልሄድ ከተናገረማ እኔ ብሄድ አንድ ነገር ይሆንልኛል ብዬ ሳልወልድ የዘጠኝ ወር እርጉዞኜ እኔም ገባው ገስታውስ ስመጣ ስንት ወርሽ ነው ሲለኝ ዘጠኝ ወሬ ነው ምጥ እየተጠባበኩ ነው አልኩትኝ የእግዚአብሔር ሰው ትወልጃለሽ በሰላም ወልደሽ ልጅ አቅፈሽ ትመሰክሪያለሽ ብሎኝ አሚን ብዬ ሄድኩ ያ በገስታውስ በገባው በሳምንቱ ቀጠሮ ነበረኝ ሆስፒታል ሲሄድ እንዴ እስካሁን አልወለድሽም እንዴ አሉኝ አልወለድኩም አዎ ለምን አሉኝ እኔ እንጃ እኔ ምን አውቃለሁ ግን አልወለድኩም አልኳቸው እዛ እንዴ ወርሽ እኮ አልፏል እኛ እንደውም እስካሁን ሌላ ቦታ የወለድሽ መስሎናል ወርሽ ግን አልፏል እስቲ አልትራሳውንድ ተነሺ ሲሉኝ የእጅ አልትራሳውንድ ተነስቼ ወሰድኩላቸው ሲሄድ ፈሳሽ የሚባል ምንም የለም ልጅሽ ምንም እየተንቀሳቀሰ አይደለም ምንድን ነው እኔ እንግዲህ አላቅም እኔ እንጃ አልኳቸውና በጣም ነው የደነገጥኩት በሰዓቱ ልጅሽ እየተንቀሳቀሰ አይደለም ሲሉኝ በጣም ደንግጬ እነሱ በቃ ሪፈር እናረግሻለን ወይ አንቺን ወይ ልጅሽ መትረፍ ስላለበት ሪፈር ነው የምትሆኚው አሉኝ እዛ ወጣውና ሪፈር ጻፉልኝ በአምቡላንስ እንላክሽ ሲሉኝ ደንግጫለሁ ባለቤቴ ደግሞ ሹፌር ነው ከባለቤቴ ወንድም ጋር ነው የሄድኩት አይ እኛ መኪና ይዘናል አልኩኝ ግን በትራንስፖርት ነው የሄድኩት እኔ በአምቡላንሱ መሄድ ስላልፈለኩ ስለደነገጥኩኝ አይ እኛ መኪና ይዘናል ስለው ሪፈሩን ጽፎ በቃ እስከ ግን ምጤ ስለቆየ ነው ዶክተር ትንሽ መጠበቅ ይችላልው ይሄ ሳምንት እንኳን ልታገስ ስለ የምን ምጥ ነው ልጅሽ እኮ ጭራሽ አይንቀሳቀስም ታፍኗል ከሁለት አንዳቹ መትረፍ አለባችሁ ሲለኝ ቀወጥቼ በጣም በድንጋጤ ለማዘር ደወልኩላት ለባለቤቴና እንዴ ማዘር እንደዚህ እኮ አሉኝ ዶክተሮቹ ምንድነው አልኳት እንዴ ነብይ የተቀባ ልጅ ነው ተወልጃለሽ አለሽ ወይስ ልጁ ታፍኗል ነው ያለሽ አለችኝ እኔ እንጃ እኔ ነብይ የተቀባ ልጅ ነው ወልደሽ መተሽ ተመሰከረልሽ ብሎኛል ግን እነሱ ደግሞ እንደዚህ ብለዋል ብዬ እኔ በቃ በሰዓቱ የመጀመሪያም ስለሆነ በጣም ደንግጬ እያለቀስኩኝ ነበር ዝም ብለሽ ነይ ምንድን ነው ያሉሽ ትለኝ ምንም ልጁ የሚጫወትበት የሽርት ውሃ የለም ነይ አሉኝ እና ልጅሽ የተንቀሳቀሰ አይደለም አሉኝ ስላት ነይ እኔ ጋር እስከምደርሺ የእስራኤል አምላክ ፉል ያረጋል ነይ ወደኔ አለችኝ እሷ ሁሉም ፉል ነው አትፍሪ ነይ በቃ ነይ ወደኔ ዝም ብለሽ ግን ለማንኛውም ልብስ ምናምን ይዘሽ ቀያሪ ነይ አለችኝ እሷ እዚያ ሸዋ ሜዳ ነው የምትኖረው እኔ በቃ ያለቀስኩኝ ልብስ ብቻ ከወለድኩኝም ምናልባት ብዬ ልብስ ምናምን ይዤ መጣሁ ስመጣ ሁሉ ሰላም ነው ምንም አትፍሪ ሰላም ነው አለችኝ ዘይት ከገስታውስ የወሰደችው ነበር ቀባብታኝ ውሃ ማጠጥታኝ የተጸለየበት ሰላም ነው አትፍሪ ሰላም ነው ምንም የታፈነ ነገርም የለም ጤነኛ ልጅ ተወልጃለሽ ሄደሽ ተመሰከረልሽ አለች እሺ ብዬ ቃኔ ያው አንገራገርኩኝ ደንግጬ ፈራው እሺ በቃ እርግጠኛ እንድትሆኚ እስቲ ደስ ያለሽ ነው ሆስፒታል ምረጪና ግን ሰላም ነው ታይ አለችኝ ታይ ግን ሰላም ነው ስትለ ቀይቴው ጠቢብሽ እንሂድ አልኳት እንሂድሽ ሄደን በሪፈርም መጣው አላልኳቸውም ጸጥ ብዬ ገባውና ምን ልሰሪ መጣሽ ሲሉኝ እንዴ መጣሽ ምናምን ሲሉኝ አይ ለመታየት ነው ስለ ልጄ ማወቅ ፈልጌ ነው አልኳቸው ዝም ብዬ እዛ ገባውኝ ሁሉ ምርመራ አደረጉልኝ ደምም ሁሉ ነገር መርምረው እዛ እንዴ አንቺ ዶክተሩ አንቺ ልጅ ስለሆንሽ ለመውለድ ጓግተሽ ነው እንዴ ልጅሽ እኮ ሰላም ነው ሰላም እኮ ነው ምንም የለም ከዛ እኔ ሳኩኝና ምን ሆነሽ ነው ሲለኝ አይ ዶክተር የመጣሁት እንዲህ ከክፍለ ሀገር ነው ግን እንዲህ ብለውኝ ነው ለዛ ነው ፈርቼ ነው ስለኝ አረ ሰላም ነው በሰላም ተወልጃለሽ እንደውም አልቀረብሽም ገና ይሄ ሳምንት ራሱ እንጠብቃለን ዝም ብለሽ ቁጭ በይ በምትወልጃለሽ በሰላም አለ ከዛ እሺ እግዚአብሔር ይመስገን ብለን ወደ ቤታችን ሄድን ያን ቀን ሰኞ ቀን ነበረ እስከ ዛሬ ሳምንት ምጥሽ ካልመጣ የዛሬ ሳምንት ተመልሰሽ ነይና ምርመራ እናደርግልሻለን ብለውኝ እሺ ብዬ ሄድኩኝ ሰኞ ሳይደርስ አርቡን እኔ ምጤ መጣና አሞኝ መጣው ድጋሚ ዛው ኢትዮ ጠቢብ መጣኝ እዛ ሲያዩኝ ምጥ ነው ግን እስቲ ቆይ ምናምን ብለው እነሱ ያን ቀን ደግሞ እንደ አዲስ ቀር አላቸው
ምንድነው ብለን ዝማን ግቢ ብሎ ወደ ማዋለጃ ክፍል 6 ሰዓት ምናምን ገባውኝ ጣዋት ሲጠብቁ ምንም የለም 10 ሰዓት አካባቢ የምጥ መርፌን ንስጥሽ እንዴ ቆየ ሲሉ እሺ አልኳቸው እዛ የሰጡኝ ሲሰጡኝ አሁን እኔ ያመኛል ግን ልጅቷ ምንም እንትን አላለች እዛ የጠበቁ ግን የምጥ ነገር አይታወቅም 50 50 ነው አሉ አሁን 50% ኦፕራሲዮን ልትሆኚ ትቻለሽ 50 50 ነው ሲሉ ዛውንም ደነገጠ እግዚአብሔር ያቃል ባላ የባለቤት አክስታ ጠገብ ነበርች አይ እሱን እግዚአብሔር ያቃል ስትላቸው አዎ ግን ብሎ ሄዱ ዛ እንደ አሁንም ኦፕራሲዮን ሊያረጉኝ ነው እንደ ብዬ ነው ፈራሁኝ አሁንም የባለቤቴ እናመጣ ዘይቱን ቀብታኝ አንቺ ምንድነው እንደዚህ ምትፈሪው በቃ ነብይ ተናግሯል ልጄንማ ቢላ አይነካትም ተወልጃለሽ ምንድነው አለች እዛ እሺ ብዬ ዘይቱን ተቀባብቼ እዛው የቆየ በቃ አንድ ሰዓት ከመሽቱ በጣም ባሰብኝ አቃተኝ በጣም አመመኝ ምንም በቃ በጣም ሲብስብኝ እሷ ደግሞ ወደ ቤት ሄዳ ነበር የባለቤቴን አክስት ነው ጋተታ አራውን አልቻለችም በቃ የመጨረሻ ነው ምን እናርግ ብላ ደወለችላት የባለቤቴ አክስት ስደውልላት እሷ በፍጥነት ቲቪ ነው የከፈተችው ሲዘዘ ወንደርፉል ቲቪ ከፍታ እንዴ አለች በዚህ አጋጣሚ ነብይ በጣም ይቀርታ ያው ከመደንገጣ የተነሳሳ እንዴ አንተ እስራኤል ነው ያለችው ራሱ ማለት ነው እንዴ አንተ እስራኤል አንተን ከስናይፐር ስር ያዳነ ጌታ ልጄ ለቢላ ሳልፎ ሊሰጣት ነው እንዴ እንዴት ብላ ቲቪውን ነክታ ይሄማ የኔ ወደ አይደለም የሷ ነው ብላ አንተ ፎቶ ነክታ ወደ አስነከ ስልኩ ሁሉ አልተዘጋም በቃ እኔ እንዴት እንደወለድኩኝ ጥያቄ እስከሚሆንብኝ ድረስ ልጅቷ ተወለደች ወይ ጨምጨባችሁ ይስማ ብዙ ነገር አለ እግዚአብሔር የተመሰገነ ያው በዘበኑ ንፋስ ተነስተው እስራኤልም ወደ ቤቴ ተመለስኩኝ ነገሮቹ ሁሉ ሲጨልሙብኝ አሁንማ ነብይ እስራኤል ገስታውሱን ጀምሮልኛል እግዚአብሔር የተመሰገነ ይሁን ወደዛ እጄ ሸክሜ ለምን አልቀነሰውም ለምን ትቼ አልመጣም ብዬ በእምነት የርኩኝ የርኩት ነገር ያው ጠሩኝ እስራኤል ለሽምታ ባልኩኝ የለኝም አልኩት ከዛ ይከፈታል የስራ በር ይከፈትልሻል ተባልኩኝ የልጄ ስም ጠራ ያው ሁሉም እስራኤል ለማልኩኝ ከዛ እቺን ድንቅና ታምራት ድንቁ ኢየሱስ ድንቅ ይሰራል በጣም ድንቅ ይሰራል ስንት ቤተሰብ አለሽ አሉኝ ሰባት አልኳቸው ለሰባቱ ገስተሽ ግቢ አልኩኝ እና ብር አልነበረኝም ለልጄ ደውዬ ማለት ነው አንድ ሺ ነው ለልጄ ደውዬ ታምቦላ ወጥቶልኛል ሎተር ቆርጬ ሊገባ ነው ወጥቶልኛል ሎተር ቆርጬ 5000 ብር ላክልኝ አልኩት 5ቱን ብር ላከልኝ በአካውንቱ ላይ ማለት ነው 5000 ብሩን ስልክልኝ ገዝቼ ኡነትሽ ነው እንዴ በቃለኝ ኡነት ነው ታምቦላ ወጥቶልኝ አልኩት ከዛ እቺን ወሰርኩና ገዝቼ ጋባው ከልጄ ጋር ነው ገስታውስ የጋባኑ ልጄን ቀብቶት ነብይ ሶፍት ሰጣት ወረወረች እሷ እንትኗን በዘይቱ እንትን ብላ ይሄኮ ገዘም ነው ለምን ትወረውራለሽ በቤታችን ስራ አለው ነብዬ ሰጣሽ ነገር ለምን ትጠያለሽ ብዬ እሷንም ምንም የለኝም ከአካውንቴ ላይ እውነት ነው የምላችሁ ምንም የለኝም በጀመረ ገስታውስ እንደጀመሩ ነው ከዛ ገባውኝ እዚህ ውስጥ አርጌ እኔ ወደ ቤቴ ወደ ጸሎቴ ገባው ከዛ ወዲህ ቴክስት በቴክስት ከአራት መቶ በላይ አካውንቴ ላይ ነበረው እግዚአብሔር የተመሰገነ ይሁን አባቴ ስሙ ይባረክ አሁንም ደግሞ ልጄን ወደዚህ ላኩት እኔ አልተመቸኝም ወዲህ ሂድ ወደ ቸርቼ ሂድ እኔ ዛሬ አልተመቸኝም ቸርቼ መቅራት አይገባኝም አንድ ነገር ይዛ ትገባለህ አልኩት እሱ ስራ የለውም የስምንተኛ ክፍል ተማሪ ነበረ ምንም ዶክመንቱ ስራ የሚያሰራ አይደለም እኔ ምን አረጋለሁ ይሄንን ልጅ አልኩት ከዛም በኋላ ወደዚህ ላኩት በእምነት ህመኑ ወይ የዛሬ 3 ቀን ወይ በ3ኛ ወር ስራ ታገኛላችሁ ተባለው ሰው ደውሎልኝ ኮኬት አለ እንዴ ምን እየሰራ ነው አሉኝ በ15 ቀን ምንም አይሰራም አልኩት እስቲ ዶክመንቱን በቴሌግራም ላኪ ተባልኩኝ
እሱኮ ስምንተኛ ክፍል ተማሪ ነው ዶክመንት የለውም አልኩት ችግር የለም ላኪ ተባልኩኝ ዶክመንቱን በቴሌግራም ላኩት የ10000 ደሞዝተኛ ሆነልኝ እዝጋቤር የተመሰገነ ይሁን